ስሜ ሀና ጌታቸው እባላለሁ። የመጣሁት ከአዲስ አበባ ነው። እኔ ወደዚህ የመጣሁት ክረምት ውስጥ ነበረ። የተካፈልኩት የገስታውስ አገልግሎት ነው። ከዛ በፊት እዚህ ቸርች መጥቼ አላቅም እና ወደዚህ የመጣሁት ያው ክረምት ውስጥ ነው። ከዛ በፊት ይህንን ቸርች አላቀውም ነበር፣ ቻናሉንም አልከታተልም። የመጣሁት ደግሞ ጭንገፋ ላይ እግዚአብሔር ሰው እንዲጸልይልኝ ነበረ። ቻናሉን ሳየው በጣም ሀዘን ውስጥ ሆኜ ለቅሶ ውስጥ ሆኜ ህይወቴ ጨለማ ውስጥ በነበረበት ጊዜ ነበር ይህንን ቻናል አይቼ አኖይንቲንግ ቱ ሲቭ ቻናል አይቼ ወደዚህ ልመጣ የቻልኩት ማለት ነው። በፊት ጨነገፈብኝ የሁለት ወር ከአስራ አምስት ቀን። ከዛ ደግሞ ወለድኩኝ። ውጊያ ነበረ መሀል ላይ። ያንን ውጊያ እግዚአብሔር ረዳኝ። ወለድኩኝ። ወልጄ ልጄ ሰባት ወር ከአስራ አምስት ቀን ከደረሰች በኋላ ነው የሞተችብኝ። ምንም ያልታመመች ድንገት እያጠባኋት እያለሁኝ እጄ ላይ ደከመችና ሐኪም ቤት ይዘን ተሯሯጥን። ሽሮፕ መርፌ ምናምን ኒሞኒያ ኬዝ ነው አላት። ከዛም ደግሞ ሪፈር ተብላ ወደ ዘውዲቱ ሆስፒታል ይዣት እንደገባሁኝ እዛም ደግሞ የሞተችው እጄ ላይ ነበረ። ወዲያው ለካስ እኔ ያላወቅኩኝም ከአምቡላንስ እንደወረድኩኝ ለነርሷ ስሰጣት እንደ ያሹ እኮ በድን ነው ደርቃለች እኮ ስትል ስለኝ በኢየሱስ ስም አይሆንም ብዬ ጮኩኝ። ምን አልኩ? ተረባረቡ፣ በቃ ሞተች አሉኝ። ከዛ በኋላ ራሴን ስቼ ነበር። ከሕክምና በኋላ ራሴን ነቅቼ ሳየ ያገኘሁት ብቻዬን ነው። ልጄን አላገኘኋትም ነበር። መሞቷን አስረዱኝ። ቤተሰቦቼ ይዘውኝ መጡ ወደ ቤት። እንደገና ቤት ገባሁኝ፣ ራሴን ሳትኩኝ። ጤና ጣቢያ ሕክምና ላይ ሆኜ ነበር የነቃሁት። በዛ ሁሉ ግን ጠላት ምንም ተስፋ እንደሌለኝና ጌታ በቃ እንደሌለ የማመልከው አምላክ እንደሌለ በቃ ዳግም እንኳን ልውለድ ብል ተስፋ እንደሌለኝ ምክንያቱም መጀመሪያ ስወልድ ልብ ኬዝ አለብሽ አሉኝ። ስወልዳት እንኳን ዘጠኝ ወር አይደለም፣ በዘጠኝ ወር ሳይሆን በስምንት ወር ነበር የተወለደችው። ደሜ ከፍ ብሎ ድንገት ማለት ነው። እና ሰርጀሪ ላይ ያለው ዶክተሩ ሀና እጢ አለብሽ እኮ እጢ እንዳለብሽ ታውቂያለሽ ወይ አለኝ። እኔ ይህንን ለባለቤቴ አላወራሁኝም። ይኸው በጌታ ፊት ዛሬ በእግዚአብሔር ቤት ነው እግዚአብሔር ስላደረገልኝ ነው የምናገረው። እና እጢ ዋናው ልጅ የሚሸከመው ማህፀንሽ ውስጥ እጢ አለብሽ አለኝ። ከዛ በኢየሱስ ስም ይህ ነገር አይሰለጥንብኝም አይጸናብኝም አልኩኝና ወጣሁኝ። ልብ ኬዝ አለብኝ፣ ልቤን ያፍነኛል። ነፍሰ ጡሮኝ እንኳን ከአራት ወር ጀምሮ ነበር ፌንት ያሰራኛል፣ እተኛለሁ፣ እነቃለሁ። ስድስት ወር ላይ ደግሞ እንደዚሁ በጣም አሞኝ ነበረ። ሆስፒታል ሄጄ ስታይ ምንም የለብሽም ነው የሚሉኝ። ከዛ ልጄ ተወልዳ ሞተችብኝ፣ ይሄ ጭንገፋ ምንድን ነው አልኩኝና ለቅሶ ላይ ሆኜ ቁጭ ብዬ ፈጽሞ መጽናናት አቃተኝ። በቃ ጠላት ብዙ ነገር ነው የሚያውጅብኝና ወዲያው እኔ መንፈሳዊ ቻናል እያየሁ መጽናናት እፈልጋለሁ አልኳቸው። ቻናሉን ሲከፍቱልኝ የመጀመሪያውን ዲሽ ተሰርቶ ሳየው ይሄንን ቻናል አንኖንቲንግ ቻናል ነበር ያየሁት። ልክ ሳየው እህቶች ልጅ ታቅፈው ቆመው ሲመሰክሩ አየሁኝና በጣም ደስ አለኝ። እኔም በቃ እዛ መሄድ ነው ያለብኝ፣ የኔ መርገም የሚሰበረው እዛ ነው፣ ጭንገፋ የሚነቀለው እዛ ነው፣ ወደዛ መሄድ አለብኝ አልኩኝና ወስኜ ከነጋታውም እንደዚሁ ሳየው የገስታውስ አገልግሎት አለ። ወዲያው ደወልኩኝ፣ አናገርኳቸው። መምጣት ትችያለሽ አሉኝ። መጣውኝ። የእግዚአብሔር ሰው እዚህ ጸለየ። ሲጸልይ ምን ነበር ያለኝ? አስራት የምትባል የሴትዮዋን ስም እንኳን ጠርቶልኝ፣ አስራት የምትባል ሴትዮ ታውቂያታለሽ ወይ? ኧረ እኔ አላውቃትም አልኩት። ፈጽሞ ልትመጣልኝ አልቻለችም። ከዛ በኋላ ብዙ ምልክት ነገረኝ፣ ቤታችን ያለበት ሁሉ። እኔ ስፍራውን ለቅቄ ከወጣሁኝ አመት አልፎኛል። ለካስ መንፈሱ ይከታተለኝ ነበርና በእሷ በኩል የተሰራ መንፈስ ነው፣ የበቀል መንፈስ ነው፣ ሊበቀሉሽ የመጡ መናፍስቶች ናቸው እና እጅሽ ላይ የወለድሽው ድንገት በድን እንዲሆን ደርቆ እንዲቀር እና ሆድሽ የተሸከመው ማህፀንሽ የያዘው እንዲጨነግፍ ተብሎ የተሰራ መንፈስ ነው አለ። በቃ እግዚአብሔር ከእንግዲህ ጭንገፋ ባንቺ ላይ አይሆንም ብሏል። እግዚአብሔር የዛሬ ዘጠኝ ወር ወንድ ልጅ ይሰጥሻል ብሎ እግዚአብሔር ባሪያ ከእግዚአብሔር በሰማው ከእግዚአብሔር ምሪ ተቀብሎ በእውነትም እሱ የእግዚአብሔር አፍ ነው። እግዚአብሔር በሱ ተናገረ። እውነት እግዚአብሔር እዚህ ቤት አለ። በእውነት ጌታ ያንሰዋል፣ ይህ ጭብጨባ ያንሰዋል። እግዚአብሔር ይምናው ቡጫቡጮ ጭብጨባ አይገባውም። ጌታ ትልቅ ነው። ጠላት ተስፋ ባስቆረጠኝ ጊዜ ነው
ነበር እግዚአብሔር ቤቴ ይገባው በነቢይ ደረሰ በኩል ሆኖ በዚህ ቤተክርስቲያን ባለው በተቀባው ሰው ሆኖ እግዚአብሔር በሞገስ በግርማ ሞገሱ ቤቴ ይገባ በእውነት እግዚአብሔር ይሄው አሁን 6 ወሬ ነው 3 ወሬ ይሆንሻል ነፃ ነሽ ትባያለሽ ምንም ችግር የለብሽም አንቺ ምንም በሽታ የለብሽም በሰላም ትወልጃለሽ አለኝ እግዚአብሔር ሰው 3 ወር ሆኖ ምንም ከዚህ በፊት የሚታይብኝ ነገር ምንም የለም በቃ ምንም ማለት ነው እንደገና ሃሌሉያ ክብር ለእግዚአብሔር ይሁን እና 6 ወር ሆኖ አሁን 6 ወር ከ 10 ቀኔ ነው ምንም የትንፋሽ ማጠር የሚባል ነገር የለም ልብ ምት የሚባል ነገር የለም እግዚአብሔር ሰው ቃል አውጥቶ ዘይትና ውሃ 7 ቀን ተጠቀሚው ብሎኝ ሰጠኝ ያንን ውሃ ዘይት 7 ቀን እየጠጣሁኝ መርገም ተሰበረ ይልኩኝ እዚ ግቢ በወሊድ ጊዜ የተነገረኝ በሽታ ሁሉ ቀዳድጄ እዚ ግቢ ውስጥ ቀብሬ ሄድኩኝ እዚው ተቀብሮ ቀረ እግዚአብሔር ተአምር አደረገልኝ አማኝ ሰው እንደዚህ ነው ለጌታ ከፍ ያለ ክብር እልልታ ጭብጨባ ከዚህ በላይ እግዚአብሔር አምላክ እንዲያደርግልኝ ፈልጋለሁ የሚል ሰው እልልታና ጭብጨባ ያምጣ ሃሌሉያ አሜን አሜን አይ የሰማኝ አይደለም አንድ ሰው የሰማኝ ሰው እስቲ አሜን ይበል አሜን ለኔም እንደዚህ ይሆናል የሚል ሰው ቀብር ይሄዳለሁ የሚል ሰው አለ እዚህ ውስጥ ያ ሰው እኔ ነኝ ካለ ጮሆ አሜን ይበል ሆስፒታል ሄጄ ለቼክአፕ ሄድኩኝና መጀመሪያ መውለድ እንኳን ብትፈልጊ ስፔሻሊስት ዶክተሮችን አናግሪያቸው ነበር ያሉኝ ቅድሚያ የሚሰጥሽ መድኃኒትም አለ እና ልክ ከአንድ ወር ጀምረሽ ክትትል ማድረግ አለብሽ ምናምን ብለው በጣም አስጠንቅቀው ነበርና ሄድኩኝ ሄጄ በሶስት ወር ስታይ ሁሉ ሰላም ነው የራጁም የሁሉም ነገር የአልትራሳውንድም ውጤት ሁሉም ማለት ነው ደም ግፊት የሚባል ነገር የለ የልብ ኬዝ የሚባል ነገር የለ እጢ የሚባል ነገር የለ በቃ ሁሉ ሰላም ሆነልኝ ክብር ለእግዚአብሔር ይሁን ይሄን ያደረገልኝ ጌታ ስሙ ይባረክ ለዘላለም አሜን ስሙ ይባረክ ለዘላለም ሃሌሉያ ኢየሱስ ቤት የገባ በነቢ ደረሰ በኩል ሆኖ ኢየሱስ ቤት የገባ ኢየሱስ የሟርተኞች ሟርት ከንቱ አደረገ እግዚአብሔር እንደገና ጎበኘኝ በእውነት ሰው ቢሆን ያንን እድል አይሰጠኝም ነበር ሰው ቢሆን እግዚአብሔር እጁ ሰፊ ስለሆነ ነው እንጂ ሰው ቢሆን አንቺ እንኳን አንድ ቻንስ አንድ እድል እንኳን አይተሻል ከኋላ ተሰለፊ ነበር የሚባለው እግዚአብሔር ግን መጣውኝ እንደገና ቤት የገባ እንደገና ጠላቴን አሳፈረልኝ እንደገና ሞርተኛ ቀበረልኝ እንደገና እግዚአብሔር በአሕዛብ ፊት እግዚአብሔር ይሁን ቀና አደረገኝ አንገቴን ጎብጬ ነበር ሰይጣን ይሰብከኝ ነበር የስህተት ትምህርት አንቺ ጸልያለሁ ትያለሽ አንቺ መጽሐፍ ቅዱስ ይዘሽ ትወጫለሽ አንቺ ቻናሎችን ትከፍቻለሽ ታመልካለሽ የት አለ ኢየሱስ ቢኖር እኮ አያሳፍርሽም ነበር ይለኛል እኔ ደግሞ ከዚህ ቤት ከወጣሁኝ በኋላ አምላኬ አይኖቼን ከፈተና ጠላቴ አታገኘኝም በጥቂቱ አሳዘንከኝ ኢየሱስ በብዙ ባርኮኛል ይህ የካሳ መቴ ነው አልሰማህም አልሰማህም ኢየሱስ ጌታ ነው አልሰማህም አልኩት ሟርተኛውን አልሰማህም ሟርተኛውን ኢየሱስ ሃሌሉያ ኢየሱስ ጌታ ነው በእውነት ከኔ ጠላቴ ከኔ ሳሙኤል ይወለዳል ሳሙኤል ጠላትን የሚበቀል ይወለዳል አልኩኝ አስመረካለሁ ታቅፌ መጥቼ ኢየሱስ ጌታ ነው የእንደገና አምላክ ስሙ ይባረክ ሃሌሉያ እግዚአብሔር ስሙ ይባረክ በእውነት የሚገርም ነው እጅ እቴ ሃሌሉያ አንበር ብቻ አይደለም የተሰበረላት ቅባትም ነው የተጨመረላት በቃ ከአፏ እሳት ነው የሚተፋው አንድ ሰው አሜን ይበል ባካችሁ እልልታ ያለው ሰው ለጌታ እልልታ ጭብጨባ ያለው ሰው ለጌታ ጭብጨባ ኢየሱስ ክርስቶስ ጌታ ነው ዘርጉጃችሁ አሜን ገና በሉ 9 ወር ላይ ተመጫለሽ አሜን ኮለርሽ በኋላ ተመጫለሽ አሜን ገና ጠላት ያፍራል በሉ አሜን በ
በኢየሱስ ስም ባረክናት። አሜን አሜን አሜን። እልልታ ለጌታ እየሰጣችሁ ሸኙዋት። ተባረክ ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። ተባረክ የእግዚአብሔር ሰው ዘመኑ ይባረክ። በእውነት ከዓለም ለይቶ እግዚአብሔር ለክብሩ በቤቱ ሾሞ ለኛ መዳኛ ያረገው እግዚአብሔር ስለሆነ የእግዚአብሔር ሰው ባለቤቱ ልጆቹ በኢየሱስ ደም ይሸፈኑ። እግዚአብሔር ይባርክ። አሜን አሜን። ሆ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።